ይህ የቤተ ክርስቲያናችን የተዋህዶ ድምጽ ነው። እነሆ የምስራች ወንጌል አሁን ጀመረ። የሚያስተምሩን መምህራችን መጋቤ ሐዲስ መምህር ብንያም ተስፋዬ በአዲስ አበባ ሀገረ ስብከት የቶታል ፈለገ ህይወት ቅድስት ኪዳነ ምሕረትና መድኃኔዓለም ቤተክርስቲያን ሰባኪ ወንጌል ናቸው። ያስተምራሉ፣ ይመክራሉ። ለሳቸውም ተናጋሪ አንደበት፣ ለኛም ሰሚ አስተዋይ ልቡና እግዚአብሔር ይስጠን። ወደ ትምህርተ ወንጌሉ። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በወደደንና ባፈቀረን እስከ ሞት ድረስ በታዘዘልን በልዑል አምላካችን ፍጹም ሰላምታ ሰላም እላችኋለሁ። እንደምን ዋላችሁ? እንደምን እስከዚህ ሰዓት ደረሳችሁ? እንድናመሰግነው የረዳን አንደበታችንን ከኃጢአት የከለከለ ለምስጋና የለየ ከክፉና ከጨለማው ዓለም ያወጣን ወደሚደነቀው ብርሃን በእውነት የለየን የአባቶቻችን አምላክ ልዑል እግዚአብሔር ስሙ ለዘላለም የተመሰገነ ይሁን። ማርያም በእንተዝን አፈቅረኪ ወነአቤኪ። እስኪ ከኔ ቀጥላችሁ ትላላችሁ፣ ማርያም ሆይ በሉ። ስለዚህ እንወድሻለን፣ ከፍ ከፍም እናደርግሻለን። ማርያም ሆይ ምን እንልሻለን? ስለዚህ ነው አይደል ያልነው? ማርያም ሆይ ስለዚህ ምን እንልሻለን? እንወድሻለን፣ ከፍ ከፍም እናደርግሻለን። ስለምኑ ነው የምንወዳት? ያያችሁት ነገር አለ? ስለዚህ ብሎ ነው ሊቁ የሚጀምረው። አስቀድሞ መውደዱን ያመጣል ቅዱስ አባ ሕርያቆስ። ማርያም ሆይ አለ ስለዚህ እንወድሻለን፣ ከፍ ከፍም እናደርግሻለን። ምክንያት አለው ሊቁ። ድንግል ማርያምን የሚወድበት ምክንያት አለው። ሁላችሁ እንደምታውቁት እግዚአብሔር አምላካችን ዓለማት ሳይፈጠሩ ለብቻውን የነበረ፣ ሰማይና ምድር ሳይፈጠሩ ለብቻውን የነበረ፣ ያለ የሚኖር የሌለበት ጊዜ የማይኖርበት ጊዜ የማይኖር ብቸኛ አምላክ ነው። እኛ ስላለን የሚኖር እኛ ሳንኖር የማይኖር አምላክ አይደለም። መላእክቱ ሳይፈጠሩ፣ ሰማይና ምድር ሳይፈጠር፣ ጨለማና ብርሃን ሳይፈጠር፣ ቆላና ደጋው እንደዚሁም ውቅያኖሱና የብሱ ሳይፈጠር እግዚአብሔር አለ፣ ብቻውን አለ። በየት ነበር? እግዚአብሔር ብቻ ነው የሚያውቀው እሱ በየት እንደነበር አይደል? ምንም በሌለበት ሁኔታ እሱ ብቻ ነው የሚያውቀው አሁን በየት እንዳለ አይደል? እግዚአብሔርን ያየው አለ? የለም። በዮሐንስ ወንጌል ምዕራፍ 1 ቁጥር 18 ላይ እግዚአብሔርን አንድ እንኳ ያየው የለም በእቅፉ ያለ አንድ ልጁ ተረከው እንጂ ይላል። እሱን ያሳየን እግዚአብሔር አብን፣ እግዚአብሔር መንፈስ ቅዱስን ያሳየን ስጋ የለበሰው የድንግል ማርያም ልጅ አማኑኤል ነው ያሳየን። ምክንያቱም አብ እንደኔ ነው መንፈስ ቅዱስ እንደኔ ነው ብሎ የተገለጠው ነው ያሳየን። ዓለማት ሳይፈጠሩ ምንም ሳይኖር ለብቻውን የነበረ እግዚአብሔር ዓለማትን ወደዚህ ይሄንን ዓለም ለማምጣት አስቦ፣ ይሄ ዓለም አንድ ጠጠር እንኳን አልነበረም። የሚገርማችሁ አንዲት ጠጠር ምንም ባልነበረበት ሁኔታ በሐሳቡ ብቻ የነበረውን እግዚአብሔር ይሄ ዓለም ይህ ግዙፍ ዓለም በእግዚአብሔር ሐሳብ ብቻ የነበረ ነው። አሰባችሁት? ይሄንን ግዙፍ ዓለም ይሁን ብቻ በማለት መዶሻ አላነሳም እግዚአብሔር። የአናጺዎችን መሳሪያ አልወሰደም እግዚአብሔር። በቃሉ ብቻ ይሁን በማለት ዓለማትን ካለመኖር ወደ መኖር አመጣ። ክብር ለሱ ይሆንልን። እኛ የለንም፣ ሰማይና ምድር የለም፣ መላእክቱ የሉም፣ ፍጥረት የሚባል የለም። ብቻውን ግን ነበረ። ሰማይና ምድርን መላእክቱን ከፈጠረ በኋላ ለሰው ልጆች የሚገባቸውን ሁሉ ካደረገ በኋላ እግዚአብሔር የሰውን ልጅ ለመፍጠር አሰበ። በምድር ላይ ክብሩን የሚወርስለት ስሙን የሚቀድስለት ፍጥረቱን የሚያደንቅለት ሰውን ፈጠረ እግዚአብሔር። በዚህ በኦሪት ዘፍጥረት ምዕራፍ 1 ቁጥር 26 ላይ ስትመለከቱ
ንግበር ሰባ ወአርአያነ ወበአምሳሊነ ሰውን እንደ መልካችን እንደ ምሳሌያችን ምንንበል እንፍጠር ያ ማለት ምን ማለት ነው ከኛ በታች እንደኛ ገዢ ይሁን ማለት ነው ከኛ በታች እንደኛ የሚያስብ ይሁን ማለት ነው አያችሁ ከኛ በታች እንደኛ የሚያስብ ከኛ በታች እንደኛ የሚገዛ ሰውን እንፍጠር አለ እግዚአብሔር አስቧል ቀረም ፈጠረ ከምድር አፈር አበጀው እግዚአብሔር እኛ ሁላችን አፍንጫ እንደሚያስፈልገን እናቃለን ሚያቃል ምላስ ጥርስ እንደሚያስፈልግ ሚያቃል ምናልባት ይሄ ባይሰራኮ ትክክሉ ያኛው ነበር ማለት ነው አፍንጫ ለመኖር ጥርስ ለመኖር እግር ለመኖር ትክክሉ ያ ነበር አይደል አሁን ቆንጆ የሚባለው ሰው ጥርስ አፍንጫ ሁሉ ነገር የተስተካከለ ማለት ነው ይሄን ሁሉ አውቆ እግዚአብሔር ለሰው ልጆች ተክለ ሰውነትን ቆንጆ አድርጎ ሰራ አዳም ማለት ምን ማለት ነው ያማረ የተዋበ የተዋጣለ ሰው ማለት ነው አዳም ማለት ቆንጆ ማለት ነው ቆንጆ የሆነውን አዳምን ሰራው ሰራውና እግዚአብሔር አምላካችን ከእሱን ከመስራቱ በፊት ግን ለሱ የሚገቡ ነገሮችን ሰርቶለታል እግዚአብሔር አንድ ጥያቄ ልጠይቃችሁ ከመግባችንና ከኛ ቀድሞ የተፈጠረው ማን ነው መግባችን ነው አይደል እግዚአብሔር ይመስገን አስቀድሞ እንደምንመገብ ስለሚያቅ ሁሉን ነገር አስተካክሎ ፈጠረ ሁሉን ነገር ሰራ እግዚአብሔር ይሄን ብቻ አይደለም እግዚአብሔር አምላካችን እንደዚህ አደረገ በዚህ በመጽሐፈ ኦሪት ምዕራፍ 2 ቁጥር 8 ላይ ስትመለከቱ እግዚአብሔር አምላክም ይላል በምስራቅ በኤደን ገነትን ተከለ ይላል ገነትን ምን አለ ተከለ ምን ማለት ነው ልዩ የእጽዋት ቦታ ነበር ያ ቦታ ለነፍስ ደስ የሚያሰኝ ለስጋ የፈለጉት ነገር እየቆረጡ የሚበሉበት ቦታ ገነትን ተከለ ይላል ገነትን ምን አለ ለማን ለሰው ልጅ ለአዳም አዳም እስከዚህ ድረስ ምን ነበር ብቻውን ነበር አይደል ብቻውን ነበር አዳም በገነት አስቀመጠው እዛ አስገባና ደስ የሚያሰኝህ ነገር አድርጋለው ፍጥረታትን ሁሉ በፊቱ እንዲመጡ ለአዳም እንዲሰግዱ አደረገለት እግዚአብሔር አሁን የምንፈራቸው አውሬዎች ለአዳም ይሰግዱ ነበር ለዚህ እኮ ነው ፍጥረት ሁሉ ይላል ቅዱስ ጳውሎስ በዚህ በአንደኛ ቆሮንቶስ ምዕራፍ 8 ላይ ስትመለከቱ ፍጥረት ሁሉ ያን ፍጻሜ ይጠባበቃል የሰው ልጆችን ክብር ይጠባበቃል ይላል አሁን ጠላትነት በመካከላችን ያለው ያን ክብር ጠብቀን ስላልኖርን ነው የምንፈራቸው አውሮች እኛ ምንገዛቸው ነበሩ አዳም በገነት አስቀመጠው እግዚአብሔር ለእንስሳት ሁሉ ምን እንደሚያደርግ አዳም ያውቅ ዘንድ እግዚአብሔር እንስሳትን ሁሉ በፊቱ ያሳልፍ ነበር ለእያንዳንዱ እንስሳ ምን ይሰጣቸው ነበር ስም ይሰጣቸው ነበር አይገርምም እግዚአብሔር ጥበብ ድንቅ ነው ለእያንዳንዱ እንስሳ ስም ይሰጣቸው ነበር እባብ ነባብ ያለው ማን ነው አዳም ነው አይደል ያው ስማቸው ጸና ነገር ግን አዳም ያወጣላቸው ስም ከጸና በኋላ ሁሉ ተባዕትና እንስት ናቸው ሴትና ወንድ ናቸው ሁሉ እንስሳ አዳም ግን ብቻውን ነው ረዳት የለውም በኦሪት ዘፍጥረት ምዕራፍ 1 ቁጥር 26 ጀምራችሁ ስትመለከቱ እግዚአብሔር አምላክም ወንድና ሴት አድርጎ ፈጠራቸው ይላል አይደል ይላል አይደል አሁን ታዲያ አዳም ብቻውን ነው ይላል ዘምዕራፍ 2 ላይ ወንድና ሴት አድርጎ ከፈጠራቸው ሔዋን የተዳ ነው ሔዋን በአዳም ጎን ውስጥ ነበረች የተፈጠሩት አንድ ቀን ነው የተፈጠሩት ስንት ቀን ነው ዓለም ሁሉ የተፈጠረው አንድ ቀን ነው የልየታ ስራ ነው ከዛ በኋላ ያለው ይሁን ይያለ እግዚአብሔር የብሱን ከውሃ እየለየ የብስ ይሁን ውሃ ይሁን ውቅያኖስ ይሁን ጨለማ ይሁን ብርሃን ይሁን ይያለ ይለይበት ነበር እንጂ ሌላውን ጊዜ የተፈጠረው ዓለም ሁሉ መላእክትም ሰውም ሁሉ የተፈጠረው አንድ ቀን ነው ግን ከፍጥረቱ ላይ ሌላ ፍጥረት ከፍጥረቱ ላይ ሌላ ፍጥረት ይሰራል እግዚአብሔር ፍጥረት ግን የተፈጠረው መቼ ነው አንድ ቀን ነው በመጀመሪያው ቀን
ሄዋን በአዳም ጎን ተደብቃ ነበር። አዳም ብቻውን እንደሆነ አየ አለ እግዚአብሔር። ተመለከተ፣ ሁላችን ይመለከተን እግዚአብሔር። በዚህ ዘመን ዓለማችን ሀገራችንን ብቸኛ አድርጋለች። ማናለን ግን? ማናለን? መጽናኛችን እሱ ነው እግዚአብሔር። ማን ይችላል እሱ ካለን? እንዘ እግዚአብሔር መስሊያነ ማን ይከለነ? እግዚአብሔር ከኛ ጋራ ከሆነ ማን ይችላል? ማን ይችላል? ክንደብርቱ የሃያላንን ጉልበት የሚያደቀው እሱ ከኛ ጋር ከሆነ ብቻችንን አይደለንም። ስሙ ለዘላለም የተመሰገነ ይሁን። እሱ ክንደብርቱ ነው። እሱን ያዙ። ሄዋንን ከጎኑ ፈጠረለት እግዚአብሔር። በገነት ያሉ መልካሙንና ክፉን ከመለይበት ከዛች ከእጸ በለስ በቀር ሁሉን ብላንዳለው፣ ሁሉን ግዛ፣ ነገር ግን በእኔና ባንተ መካከል ህግ የሆነችውን እንዳትነካለው። እግዚአብሔር ፈጣሪ እንደሆነ መጀመሪያ ሲፈጥረው እንደኛ የሆነ እንዳምሳላችን እንዳራያችን እንፍጠር ነው ያለው። ከኛ በታች ገዢ ነህ ብሎታል እግዚአብሔር። ከኛ በታች ገዢ አድርገን ፈጥረንሃል። ነገር ግን የኛ አምላክነት ወይም የኔ አምላክነትና ያንተ ፍጡርነት ያንተ ልጅነት የሚገለጥበት እጸ በለስ አለ። እሱን ምን እንዳትል እንዳትበላ። እሱን በበላህ ጊዜ ምን ትላለህ አለው? የሞት ሞትን ምን ትላለህ? ትሞታለህ አለው። በምዕራፍ 2 ላይ ይሄን ተመለከታላችሁ። ነገር ግን ያቺ ጸበለስ ደስ የምታሰኝናት ብዙ ደስ የሚያሰኙ ነገሮች አሉ። በዚህ ምድር ላይ ካላለፍናቸው እንደምንም ብለን እያማረን እንኳን ካላለፍ ነው ዋጋን ከፍላለን። እያማረ ማለፍ ነው ወዳጆቼ። ይሄ እያማረ የምናልፈው ነገር ዋጋ እንዳንከፍልበት ነው። በእግዚአብሔር መንግስት ዋጋ እንዳንከፍል ነው። አዳምና ሔዋን ያቺን ጸበለስ ማለፍ አልፈለጉም። ምዕራፍ 2 ላይ አትብላ ተብሏል። ማርያምን እንዴት እንደሚወዳት ሊቁ ላመጣላችሁ ነው። ማርያምን ስለምን እንደሚወዳት ስለዚህ ብሎ ነው የጀመረው ሊቁ ቅዱስ አባ ሕርያቆስ። ስለዚህ ምን እንልሻለን ያላት? እንወድሻለን ምክንያት ስላለው ነው ሊቁ። ማርያም ሆይ ስለዚህ ምን እንልሻለን? እንወድሻለን። አዳም እጸ በለስን እንዳትበላ ሁሉን ብላ ተብሏል። ነገር ግን ምዕራፍ 3 ቁጥር 1 ላይ ስትሄዱ ኦሪት ዘፍጥረት እባብም እግዚአብሔር ከፈጠራቸው ከምድር አራዊት ሁሉ ተንኮለኛ ነበር ይላል። ምን ነበር? ተንኮለኛ ነበር። የሱን ሥራ የሚሰሩ ዛሬ አለው ከሱ የበለጡ ተንኮለኞች፣ ክፎች። እግዚአብሔር በእውነት ልባቸውን ይመልስ፣ የክፎችን ልብ ይመልስ። እግዚአብሔር በምድራችን ላይ በረከትን ያፍስ። እግዚአብሔር ሰላምን ያፍስልን። አምላካችን እባብ ምን ነበረች አለ? ክፉ ነበረች፣ ተንኮለኛ ነበረች አለ። መጣችና ወደ ሔዋን ምን አለቻት? በምድር እንዳትበሉ የታዘዛችሁት ነገር አለን ብላ ጠየቀቻት። መልካም እንደሚያደርግ ጥሩ ነገር እንዳሰናዳ እንዳዘጋጀ ሰው አትብሉ የተባላችሁት ነገር አለን አለች። ስለምታቅ ነው አይደል ባቡ? አትብሉ እንደተባሉ አዳምና ሔዋን ስለምታቅ አትብሉ የተባላችሁት አለን። ዛሬም እኮ ክፉ ሰዎች በሚያውቁት ነገር ነው የሚመጡባችሁ። በተለይ በዘመኑ የተነሱ ነቢያት ነን የሚሉ ሰዎች ደካማ ጎናችሁን እያዩ ዛሬ እንዲህ ይሆንልሃል፣ ዛሬ እንዲህ ይሆንልሻል። ስትወጡ ባዶ ተስፋ ነው። የለም፣ የሚያደርገው ሁሉን እግዚአብሔር ነው። የሐሰት ነቢያት እንዳትከተሉ። ማን ብቻ ተከተሉ? እሱ ነው እውነተኛ አምላክ። ከሱ የሆነው መልካም ነው። ከእግዚአብሔር የሆነው መልካም ነው። የተከለከሉትን ነገር ስለምታቀባ ምን ተከለክላችኋል አለች። ጠጋለችና የተከለከልነው ይሄንን ነው አለች። እግዚአብሔር ይሄን ከበላችሁ ምን ትላላችሁ ብሎናል? የሞት ሞትን ትሞታላችሁ ብሎናል አለች። አይ እሱ ስለሚያውቅ እኮ ነው። እናንተ እንደሱ አምላክ እንዳትሆኑ ስለሚፈልግ ነው። ብትበሉ እንደሱ ምን ትሆናላችሁ? አምላክ ትሆናላችሁ።
በነገራችን ላይ አባቶቻችን የመጀመሪያው ትንቢት ተናጋሪ ዲያብሎስ ነው የሚሉት። ምክንያቱም ምን ተሆናላችሁ? አምላክ ተሆናላችሁ። መጨረሻ ላይ አምላክ ሆነዋል። ምኞታቸው ተሳክቷል አይደል? ያ ሞት የተፈረደበት ሥጋ እኮ ነው አምላክ ሆነው አይደል? ሊቁ ቅዱስ ዮሐንስ አፈወርቅ በድርሳኑ ላይ እንደዚህ ይላል፣ ያ ከሰማያት በላይ ከፍ ከፍ ያለው መላእክትን የሚገዛው ጥልቁንና ውቅያኖሱን ሁሉ የሚበረብረው ያ ሞት ተፈርዶበት የነበረ ሥጋ ነው ይላል። ሞት ተፈርዶበት የነበረ ሥጋ ነው። እንዳትበሉ የታዘዛችሁት እግዚአብሔር ይሄን ስለሚያቅ ክፋት ስለሆነ ነው። እግዚአብሔር ይሄን ስለሚያቅ ተመቂንቷችሁ ነው አለች። ይሄማ ከሆነለች ሔዋንም ድሮውንም ምኞቷ ነበር ይሄን ለመብላት። ምክንያት ነበር የምትፈልገው። ምን ትፈልግ ነበር? ምክንያት ትፈልግ ነበር። ምክንያት እየፈለገች ቆይታ በልቧ ያለ መጎምጀት ስለነበረ ይሄንን ወደ ጆሮዋ ባመጣሽ ጊዜ እባብ ሳታመነታ ያንን ጸበለስ ቆርጣ በላች። በነገራችን ላይ በእባብ ላይ አድሮ የተናገረው ማን ነው? ማን ነው የተናገረው? ዲያብሎስ ነው እባብን የተጠቀመው። በዚህ በመጽሐፈ ሄኖክ ምዕራፍ 18 ላይ ስትመለከቱ ይህ ሔዋንን ያሳታት መንፈስ ወይም ሰይጣን ስሙ ጋድርኤል ይባላል ይላል። ማን ይባላል? ጋድርኤል ይባላል ይላል። ስሙን የጠቀሰው ሄኖክ እባቢቱ ብቻዋን አይደለም ያሳተችው። ዲያብሎስ ብቻውን ሰው ይገድላል? አይታችኋል? ጦር አንስቶ ሰዎች ላይ ሲወረውር አይታችኋል? መሳራ ይስተኩስ አይታችኋል? በሰዎች ላይ አድሮ ነው ይሄን አድርግ የሚለው። በክፎች ላይ አድሮ፣ ለሱ በተገዙ ሰዎች ላይ አድሮ ይሄን አድርግ ይላል። ምንም የማያውቁ ሕፃናትን ግደል ይላል። ለሕፃናቶቻቸው የማይራሩ ሕፃናቶቻቸውን የሚጨፈጭፉ ይሆናሉ ይላል በትንቢተ ኤርምያስ ላይ። የማይራሩ ክፎች ይሆናሉ። በእውነት የሚራራ ልብ ይስጠን እግዚአብሔር። እኛ ኢትዮጵያውያን እንደዚህ አልነበርንም። ያንን ጊዜ ያን ያለፈንን ጊዜ መልስልን እግዚአብሔር። ብዙ ጊዜ አልፎናል። ብዙ መልካም ጊዜ አልፎናል። ያን ጊዜ እግዚአብሔር በእውነት ያሳየን፣ አንድነታችን ይመልስ። ሔዋን ይሄን ጸበለስ በላች፣ ወዲያው ከገነት እግዚአብሔር አምላካችን አባረራቸው። ምን አለ መሰላችሁ? በዚሁ በዘፍጥረት ምዕራፍ 2 ምዕራፍ 3 ቁጥር 22 ላይ እግዚአብሔር አለ፣ እግዚአብሔርም አለ አዳም መልካሙንና ክፉን እንዲያውቅ ከእኛ አንዳንዱ ሆነ። ስለዚህ አለ የሕይወትን ዛፍ ዳግም እጁን እንዳይዘረጋ፣ ዳግም ምን እንዳይ እጁን እንዳይዘረጋ ከሕይወትም ዛፍ ቆርጦ እንዳይበላ ይውጣ ብሎ እግዚአብሔር ወሰነ። አዳም የቆየው በገነት ስንት ዓመት ነው? 7 ዓመት ነው አይደል? 1000 ዓመት ቆይቶ ቢሆን ታግሶ ምን ይሆናል? እጸ ሕይወትን ይበላና ለዘላለም ሕያው ሆኖ ይኖራል። ለዘላለም ምን ሆኖ ይኖራል? ሕያው ሆኖ ይኖራል። ማሳያ እኮ እነ ኤልያስን ወስዷቸዋል እግዚአብሔር ሕያዋን ሆነው እንዲኖሩ። ምንም እንኳ የመሲሁ ምጽአት ሲፈጸም አምላካችን ሲመጣ ሊመጣ 3 ዓመት ከስድስት ወር ሲቀረው ኤልያስና ሄኖክ የሚመጡ ቢሆንም ሄኖክንና ኤልያስን እግዚአብሔር ምን ብሏቸዋል? እስካሁን ሞትን አላዩም አይደል? ልክ እንደነሱ በሕይወት እንኖር ነበረ። ለዘላለም ነው ምንኖር የነበረው። ምን እንበልተን? እጸ ሕይወትን በልተን ለአንድ ሺህ ዓመት ብንቆይ ኖሮ ማርያም ሆይ ስለዚህ ምን እንልሻለን? እንወድሻለን። እጸ ሕይወትን ሳይበሉ የሚቀድመውን ትተው የሚከተለውን በሉ። የሚቀድመው እጸ ሕይወትን መብላት ነበር። 1000 ዓመት ታግሶ እግዚአብሔር አምላክን ተመልከቶ አሁን አለ እጸ በለስን በልቷል አዳም። ዳግም አለ እጁን እንዳይዘረጋ ከሕይወትም ዛፍ እንዳይበላ ለዘላለም ሕያው ሆኖ እንዳይኖር አለ። ለዘላለም ሆኖ እንዳይኖር? ያችን እጸ ሕይወት ከበላ ምን ሆኖ ይኖራል ማለት ነው? አዳም ሕያው ሆኖ ይኖራል። ስለዚህ አለ ከገነት ምን ይበል? ይውጣ አለ። የተሰራባትን መሬት
እሷን እየቆፈረ ይብላ አለ እግዚአብሔር ፈረደበት። በምዕራፍ 3 ቁጥር 24 ላይ ስትመለከቱ ገነትን አለ በምን ዘጋት? በሱራፊ ሰይፍ ዘጋት። በሱራፊልና በሚገለባበት ሰይፍ ዘጋት አለ። አሁን ወደ ገነት መግባት ይቻላል? አዳምን ካስወጣ በኋላ እንዳይመለስ ምን አደረገው? ዘጋበት። ያችን ጽህፈት መብላት ይቻላል? ይቻላል? ለዘላለም ያው ሆኖ መኖር ይቻላል? አሁን አይቻለም። ስለዚህ ሌላ ጽህፈት ያስፈልጋል አይደል? ማርያም ሆይ ስለዚህ ምን እንልሻለን? እንወድሻለን። ስለምን ነው? ቀጥሎ ያመጣው ሊቁ ማርያም ሆይ ስለዚህ እንወድሻለን። ወደ ገነት መግባት አይቻለም ከዚህ በኋላ። ለዘላለም ያው ሆኖ መኖር አይቻለም ከዚህ በኋላ። ያው ሆኖ ለመኖር ሌላ እጽ ህይወት ያስፈልጋል። ሊቁ ቅዱስ ያሬድ እንደዚህ ይላል፣ ህየንተ እጽ ህይወት ዘወሰገነት ዘኮንኪ እጽ ህይወት በዲበ ምድር። በገነት በነበረች እጽ ህይወት ፈንታ በምድር የተተከልሽ ምን ሆንሻለ? እጽ ህይወት ሆንሽልን። አያችሁ? ያችን እጽ ህይወት በልተን ለዘላለም መኖር እንችል ነበር። አሁን ግን ለዘላለም መኖር ስላልቻል ሌላ እጽ ህይወት አስፈልጎናል። እቺ ደግሞ በእግዚአብሔር ሐሳብ ከዘላለም በፊት ዘመናት ሳይፈጠሩ በፊት በእግዚአብሔር ሐሳብ ውስጥ ያለች እጽ ህይወት ናት። እቺኛዋ እጽ ህይወት እግዚአብሔር አስቀድሞ ዓለማትን ሳይፈጥር ያሰባት እጽ ህይወት ናት። አንዳንዶች ድንግል ማርያም የተመረጠችው መልአኩ ገብርኤልን ወደ እሷ ሲልክ ነው ይላሉ። ነው እንዴ? እንዴ እናንተ ፕሮግራም ሳታደርጉ አሁን ለምሳሌ ከቤት ስትወጡ የት እንሄዳለን ብላችሁ ነው? ኪዳነ ምሕረት እንሄዳለን ብላችሁ ነው አይደል? ሰገነት ኪዳነ ምሕረትና አቡነ ዜና ማርቆስ እንሄዳለን ብላችሁ ነው አይደል? የመጣችሁት ፕሮግራም አድርጋችሁ ነው ወጣችሁት? አንድ ሰው እንኳን አይደለም የዓለም ፈጣሪ እግዚአብሔር ሳያቅር ሊሰራ ይቅርና አንድ ሰው አንድ ተራ ሰው ሳያቅድ አይሰራም። ምንም ነገር አይምሮው የተበላሸበት ካልሆነ በቀር ማለት ነው። ሳያቅድ አይሰራም። ይሰራል? ነገህን እሰራለሁ ብላችሁ ነው የምትወስኑት? እግዚአብሔር ድንግል ማርያምን ያሰባት ከዘላለም ከጥንት ነው። ያ በራሱ ጊዜ የሚቆጠር ጊዜ ነው። የሰው ቁጥር የሌለው ጊዜ ነው። እግዚአብሔር የኖረበት የራሱ ዘመን የዘመን ቀመር ያለው ነው። እግዚአብሔር ከሰው የዘመን ቁጥር ውጭ ነው። እግዚአብሔር አኗኗሩ መጀመሪያ ቃል ነበር የሚለው ያ ቃል መጀመሪያ ለራሱ እንጂ በሰዎች አቆጣጥር መጀመሪያ የለውም። እግዚአብሔር መጀመሪያ ለራሱ ነው። መጀመሪያው ለእግዚአብሔር ድንግል ማርያም ከዘላለም የታሰበች ናት። በምክንያት ብንወጣም በምክንያት ወደ ገነት ምን እንላለን? እንገባለን። ምክንያታችን ማን ናት? ድንግል ማርያም ናት። ክብር ለአምላክ ናት ይሁን። አመስግኗት ስጋናቸውን አምላክ ይቀበል። አያችሁ ሊቁ ቅዱስ ያሬድ በገነት በነበረች እጽ ህይወት ፈንታ በምድር የተተከልሽ ምን ሆንሻለ? እጽ ህይወትን ሆንሽልን። አሁን ያችኛዋ እጽ ህይወት መቼም አናገኛትም። መቼም ስለማናገኛ ድንግል ማርያም በምድር ተከለልን። አምላካችን ከዘላለም የነበረች ናት ድንግል ማርያም በአምላክልና። ይሄ ዝም ብሎ ተረት ተረት አለ፣ እውነት ነው የምነግራችሁ። እግዚአብሔር ፕሮግራም አድርጎ ከዓለም ከዘመናት በፊት ተሰውሮ የነበረውን በድንግል ማርያም ገልጦታል። ክብር ለአምላካችን ይሁን። ተሰውሮ የነበረው ቃል በድንግል ማርያም ነው የተገለጠው። ድንግል ማርያም በምድር ተተከለች። ያችን እጽ ህይወት አሁን ፍለጋ እንሄድም እንሄድ ወደ ገነት እንሄድ። ያችማ ተዘግታለች፣ በሚገለባበት ሰይፍ በሱራፊ ተዘግታለች። ገነት ዘጋው ነው የሚለው። የሚገርማችሁ አዳም ዳግም ወደ ገነት እንዳይመለስ መንገዷን ስለሚያውቅ ምን አደረገ? እግዚአብሔር አዳም መንገዱን ያውቃል፣ ወደ ገነት መግቢያውን መንገድ ስለሚያውቅ እግዚአብሔር ምን አደረገ? ዘጋው። ከዚህ በኋላ ከሱራፊ ጋር ጦርነት ማድረግ ይቻላል? በጦርነት መግባት ይቻላል? አይቻልም። በየትኛውም ጥበብ መግባት አይቻልም። አዳም ተስፋ ማድረግ የነበረበት ማንን ነው? ድንግል ማርያም ነው አይደል? ተስፋ የገባለት አምላክ እውነተኛ ነው። እሱ ተስፋ የገባለት ቃል የገባለት ቃሉን አክባሪ ነው። እሱ የዘላለም አባታችን አምላካችን ስሙ ይመስገን።
ቃሉን ጠብቆ ወደ ድንግል ማርያም መጣ። መልአኩ ቅዱስ ገብርኤል ላከ። ከሰማየ ሰማያት የሚወርደው ከድንግል ማርያም የሚወለደው እሷን የፈጠረው የዓለማትን ጌታ ድንግል ማርያም ወልደዋለች። እሷን የፈጠረው የፈጠራትን መልሶ ከሷ ሥጋ ነሳ። ይሄ ሥጋ ነው ድንግል ማርያምን እጸ ሕይወት ያሰኛት። ከድንግል ማርያም የነሳው ሥጋ ቀጥሎ ሊቁ እንደዚህ ነው የሚለው፣ እስመ ወለድኪ ለነ መብልአ ጽድቅ ዘበአማን ወስተ ሕይወት ዘበአማን። ምን ወልደሽልናልና አለ። እውነተኛ የሚበላውን እውነተኛውን መብል ወልደሽልናልና፣ የሚጠጣውን እውነተኛውን መጠጥ ምን ብለሽልናል? ወልደሽልናልና። አሁን ፍለጋ ወደ ገነት አይደለም፣ ፍለጋ ወደ አንቺ ነው። ምክንያቱም ካንቺ ያገኘነው የሚበላ እውነተኛ ምግብ ነው፣ ካንቺ ያገኘነው የሚጠጣ እውነተኛ መጠጥ ነው ያለው። ስለዚህ ምን እንልሻለን አለ? እንወድሻለን። በገነት የነበረችውን ዕፀ ሕይወት ብናጣት አንቺን አግኝተናል። ካንቺ የነሳው ሥጋ የዘላለም ሕይወት ነው። አሁን ለዘላለም መኖር የሚቻለው በዕፀ ሕይወት በኩል ነው? በገነት በኩል ነው? በማን በኩል ነው? ከድንግል ማርያም የነሳው አማኑኤል ያን ሥጋ ሥጋዬን የበላ ዘበልአ ሥጋዬ ወሰቴ ደሜ በሕይወት ዘለዓለም፣ ሥጋዬን የበላ ደሜን የጠጣ ምን አለው አለ? የዘላለም ሕይወት አለው። ይሄሉ ምስሌ ወአነሂ ይሄሉ ምስሌው፣ ከእኔ ጋር ይኖራል። ሥጋዬን ከበላ ከማን ጋር ይኖራል አለ? ከእኔ ጋር ይኖራል አለ። እኔም ደግሞ ከእሱ ጋር እኖራለሁ። ምን ማለት ነው? እኔ ሕያው ነኝ፣ እሱም ደግሞ ሕያው ሆኖ ይኖራል ማለት ነው። እኔ ሕያው ነኝ። እግዚአብሔር ይሞታል? ይሞታል እንዴ? አይሞትም። ስለዚህ ምን ሆኖ ይኖራል? ሕያው ሆኖ ይኖራል ማለት ነው። ልክ እንደ እኔ ሕያው ሆኖ ይኖራል። ከዚህ በኋላ ሞት አያገኘውም ማለት ነው። ክብር ለአምላካችን ይሁን። ሊቁ ቅዱስ ኤፍሬምም በሐሙስ ውዳሴ ማርያም ላይ ከፈለነ ንብላ እምዕፀ ሕይወት፣ ከእፀ ሕይወት እንብላ ዘንድ ምን አለን አለ? አደለን አለ። ክብር ለአምላካችን ይሁን። ይኸውም አለ ምንድን ነው አለ? ክቡር ሥጋውና ክቡር ደሙ ነው። ያቺ እፀ ሕይወት የተባለችው የድንግል ማርያም ሥጋ ነው። ድንግል ማርያም በምድር ተተከለች። ይኸውላችሁ በገነት የነበረችው እፀ ሕይወት የምታፈራው የምን ፍሬ ነው? የሕይወት ፍሬ ነው አይደል? ያንን ፍሬ የበላ ሰው ምን ይሆናል? ለዘላለም ሕያው ሆኖ ይኖራል። ድንግል ማርያም ያፈራችሁ ማንን ነው? ክርስቶስ አምላካችንን ነው ያፈራችሁ አይደል? ከድንግል ማርያም ያገኘነውን ፍሬ በልተን ለዘላለም ምን እንሆናለን? ሕያዋን ሆነን እንኖራለን። እንደዛ ያድርገን አምላካችን። በንስሐ ታጥበን በሕይወት እንድንኖር አምላካችን ይፍቀድልን። የእግዚአብሔር ሰላም ከሁላችን ጋር ይሁን። እናታችን ድንግል ማርያም በእውነት በምልጃዋ ትጠብቀን። ድንግል ማርያምን ስለዚህ ምን እንልሻለን? የምንወዳት ምክንያት ስላለን ነው አይደለ? ምክንያት ስላለን የሚበላውን የሚጠጣውን ምን ስላለችልን? ስለወለደችልን ነው። ቆፍር አይደለም ያስገኘችው ድንግል ማርያም። በጸጋ ተቀብላ ይኩነኒ ብላ ይሁንልኝ ብላ ያንን ቃል ተቀብላ በማህፀኗ አከናውና ጡቶቿን አጥብታ ዓለማትን የሚመግበውን ጌታ ውሃ የተጠማችሁ እኮ አፍላጋት የያዘውን አምላክ በጀርባዋ አዝላ ነው። እንጀራ የተራበችው ዓለማትን የሚመግበውን ጌታ በጀርባው አዝላ እኮ ነው። ክብር ለአምላካችን ይሆን። ማርያም ሆይ ስለዚህ እንወድሻለን። ምን ስላደረገች? የሚበላውን የሚጠጣውን ምን ስላለች? ስለወለደች። በገነት በነበረች እፀ ሕይወት ፈንታ በምድር ድንግል ማርያም ስለተተከለችልን እንወዳታለን። ክብር ለአምላካችን እናት ይሁን። ያስተማረን የመከረን ቅዱስ አምላካችን ስሙ ለዘላለም የተመሰገነ ይሁን። የፍኖተ አብርሃም የብዙሃን በጎ አድራጎት ማህበር አባል ይሁኑ። ወርሃዊ ክፍያዎትን ይክፈሉ። ስለ ትብብሮ ከልብ እናመሰግናለን። ያዕቆብ ምዕራፍ 2 ቁጥር 14